سلام سلام يا تامر كابتن بيت سويتش انديت ناتشو انديت كرماتشو انديت قوياتشو لك انيا انديت نا انيا كبار لنا انيا كبار لنا لنا انيا زمنو لا بچان انت لنا ورجبين دريبارو ورجبين يونا دوب دا او بتام دوب دا انديني بتام كبار نبارا ከባር ጊዜ ነው ወይ በጣም ኢየሱስ ግን በጣም ለኛ በጣም ከባር ነበር በቃ ያልተፈቀደው ነበር በጣም አው እኔ ከምን ማለት ቃላት ላይ የለኝም ይሄን ለመመለስ ለምናገሩላና አሁን እንደዚህ እንግዲህ ሰታዩን ምናልባት ማለት እንዴት ምን አይነት ጥሩ ሰው ብትሆኝ ነው አይደለም ትላለህ እንደዛ ብሎሽ እሱ እንደዛ ተናገረሽ እሱ እንደዛ ብሎሽ እንዴት ተጠይፎሽ ነው እዚህ እንዲህ አንዱ እንዳለው እንዴ እንዴት ተጠይፈ ጭራሽ ተጠይፈው እኮ ምናምን እንዳለውና ለጊዜው ነው የተጠቀምብሽ ነው ምናምን አንዳንድ ኮሜንቶች መጀመሪያ አካባቢ ኮሜንቶቻችሁ ተው ነው የሆነ ሰዓት ላይ አዎ በቃ ተው ነው ላለማየት ሞከር ማለት በጣም ከባባድ ኮሜንቶች ናቸው ያሉት ምንድን ነው ለቪዲዮ ይቀበዋል ግለት ሄደ አይቀበው እንዴ እኔ ነው ማለት አይ የምሬ ነው ቪዲዮ ለተሰራው ለቪዲዮ ለዛኛው ካራክተር ለካራክተሩ ለካራክተሩ ይገባዋል ትክክለኛ እንትን ነው ለኔ ባል ግን አይቀበው አሁን የምታዩን ሰዎች እንዴት ጥሩ ጥሩ ሚስተር ብትሆን ነው እንደዛ ብሏት እንደዛ ተጠይፏት እንደዛ በቃ አክት አርጎ እንደዚህ አብራው የሆነችው የሚሉ ሰዎች ይኖራሉና በዛ ታጣሚ ሚስቴን በጣም ሞድ ማከብር ዘጠኝ አመት ሙሉ አዝላኝ አዝላኝ ያለነን ማለት አዎ ማለት ቴዲ የምሬ ነው ከልቤ ነው የሚገባው ሁሉ ኮሜንቶች የሚገባው ሰው አይደለም እንዳልኳችሁ ቅድም የሚገባው ለዛኛው ካራክተር ነው ወይ ደግሞ ቪዲዮ ለተሰራው ነው እንጂ personality አይከፋም በጣም አንድ ልጅ አንድ ኮሜንት እንደውም በጣም የደፈት ኮሜንት አለ ቴዲ ከመሰደባችሁ በፊት አስተውሉ ነው ማለት ፕራንክ ሊሆን ይችላል ፕራንክ ሊሆን ይችላል ቴዲ እንደዚህ አይነት ሰው አይደለም ነው ፍጹም ቴዲ እንደዚህ አይነት ሰው አይደለም እና ዝም ብላችሁ አትናገሩ ምንድነው እንደዚህ የሚሉት በቅርብ የሚያቆን ሰዎች ጓደኞቻችን ቤተሰቦቻችን በደንብ ለሚያቆን ኢቭን ባልና ሚስት ነው እህትና ወንድም ነው ምን መስለውና ኢቭን ቲክቶክ ገብታችሁ ካያችሁ እህትና ወንድም ናችሁ ምናምን ሁሉ ነው የሚባለውና በዚህ ያክል ነው ቅርበታችን አይደለም የኔ ቢፈጠር ከኔ በላይ እሱ ደስተኛ እንደሚሆን ምን ልበላችሁ በጣም እርግጠኛ ነኝ ግን ምንድነው በወልድ በዚህ አጋጣሚ ኦ በጣም ነው የምፈልገው እኔ በጣም ነው የምፈልገው እንደውም በዚህ አጋጣሚ ከሷ በላይ ነው ፈልጓለሁ እና የሷ ስራ ነው እዚህ ግን ነው ሰው ቀለብ አዎ እኩል እናቀርብ እ አዎ ምንድነው እስከዛሬ ወይኒ ፕራንክ አረጋለሁ ወይስ ፕራንክ ያረጋኛል ምናምንና ይሄኛው ምናልባት አስተማሪ ሊሆን ይችላል ምናልባት አንዳንድ ቤት ሊኖር ይችላል እርግጠኛ ባልሆን ሊኖር ይችላል ምታቂው ምትሰማቸው ነገሮች እኮአሉ ይኖራሉ እንደዚህ ያልኩኝ አረጋስኩ ስትለው ባለም ስትለው አረጋስኩ ስትለው ምናምን እንዴ ከማ ቆሎኝ ሄደ ምናምን እንጂ ትወድ ምናምን የሰማናውና ምናልባት አስተማሪ ሆነል ብለን ስላሰብን እስኪ ምናልባት ይሄ ነገር እንስራው የኛ ፕራንክ ትንሽ ሊታርገን እንስራው ብለን አስቤ ነው አክቲንግ እንስራ ተባባልን ማለት ነው በቃ ድራማቲክ ነው የሰራ ነው በዛ አግጠኛ ነኝ በጣም ተዋጥቶልናል በደም ሰርተናል ይሄስ እኔ ተሳክቶልኛል በተለያየ ወደ ልክና እጅሽ ለመንካት ነው ኮዲ ላይ እንደዚህ ቁጭታክ ነው ያልኳት ፓርት በጣም ብዙ ኮመንት ተጠየፈው ነዘረው እኮ ምናምን ላይ ያሏሉና እና ቤተሰቦቻችን በዛም በዚህኛ በጣም ነው የምንወዳችሁ እኛ ለማስከፋት አንፈልግም በጣም ስለምንወዳችሁና እቺስኪ እቺኛን ሀሳብ እንስጣቸውና ምን ያህል ነው ለኛ ያለን ያላቸው ፍቅር ላንቺ ወይ ለኔ ምን ያህል ፍቅር ነው ያላችሁ ማለት ሰባዊ ሰዎች ምን ያህል ናቸው ያላችሁት ብለን አስበን ፕራንክ እናርጋቸው ብለን ነበረ እንደውም ባይዘው ወዲያው በቃ ማለት ኮመንቶቹ በጣም ሲበዙ እቺኛን ቪዲዮ ቶሎ እንልቀቀዋለን ማለት በቃ እዛው ላይ በጣም ሲበዛ ኔጌቲቭዎች በጣም በዙና ሲቦቹ ከባድ ናቸው ሰው ላይ ማይሆን ነገር ማስቀመጥ አልፈልግንም ምክንያቱም ይሄ ላይክ እንደ ድራማ ወይ እኛ ባልሆን ነው በእኛ ባልሆን ነው ባህሪ እንጂ እኛ በጣም አልፈልግንም
ብዙ ቻናሎች ላይ በዛ ያጋጣሚ ብዙ ቻናሎች ላይ እንዲደርስ አሁን ላይክ እና ሼር በማድረግ ይሄኛው ላይክ ኮሜንት አድርጉ። አዎ ይሄኛው ቪዲዮ እንዲደርሳቸው ማድረግ አለ። ብዙ ሰዎች ሪአክት ለሰሩበት እኮ ነው። ብዙ ሰዎች ሪአክት አድርገውበታል ዩቲዩብ ላይ። አሁን ለምሳሌ ተሰርበናል እንጂ ምን አይነት ሰው ነው ምናምን ሌሎች ላይ ማለት ነው ታኛ አካውንት እጪ ቲክቶክ ላይ እንደዚህ ትልልቅ ቻናሎች ላይ 400 ሺህ ሰው በጣም ተቆራጥቶ ነው ፖስት የተደረገውና ምንድነው መጀመሪያ የምር ነው ወይ ተብሎ ቢጠይቅ ሞር አሪፍ ይመስለኝ ነበር አይደለ? እንዴት ነው ይሄ ነገር የምር ነው? አይ ቲክቶክ አሪፍ ነው አለ። አይ ነው አይደለም። አይ አሁን ቢዝነሳቸው ነው የሚሰሩት ለምን ብለ ጠይቅሻል? አይ ነው አይ ነው እሱ ቢዝነሳቸው ነው። ግን አንዳንድ ቲክቶክ ላይ ላይቭ ስገባ ትላንትም ምናምን ስገባ እንዴት ነው ይሄ ነገር የምር ነው ምናምን ብሎ ጠይቀውኛልና ሳስረዳቸው ነበረ። ግን በሰፊው ቪዲዮ ሰርተን ለመልቀቅና ለማውራት የተሻለ ብሪፍ ለማድረግ ያለው ነገር የሰው ላይ ጭንቅላት ያለውና እኛ ጋር ያለው ሪያሊቲ እውነታው ለማሳወቅ ስለፈለግን ነው። ይሄ የኔ ጥፋት ነው በእውነት። እሷ ነች አቅዳ ፕላን አውጥታ እስኪ ይሄን ሀሳብ ምን ይመስላል ብላ እኔ ላይ አክሰፕት ይሄን ሁሉ እኔ ላይ ሲሆን አንተም ተቀብላል። ዝም በይ። ይሄን ሁሉ ነገር እኔ ላይ ጭኝ ሰደበኔማ ኢቨን ወደ ከተማ ወላ ሰውጣ ሰው ያየው ሰው ካለ ይዞ እንዳደበድቡኝ ምናምን ያልኩኝ ነበር። በጣም እንዳደበድቡኝ ኢሞሽናል ያደርጋል በጣም። በተለይ በተሲደሴት ልጅ ስለሆነ የሆነ ሞር ሴቶች በጣም ፊል ያርጋቸዋል ብዬ አስባለሁ። በጊዜ ሽሽ ተመልሻል እሱ ማለት ነው። ይችላል ሽሽ እንደ ጊዜያዊ ነው ሰው አይደለም። ጊዜያዊ ነው የሚፈልገው ልጁን አይፈልግም አንቺን ነው የሚፈልገው። እና ሊጠቀምብሽ ነው እና ለጊዜያዊ ሳይሆን ይኸው 9 ዓመት አብረን ቆይተናል። ከዚህ በላይ አንድ ዓመት በትዳር ቆይተናል። ፈጣሪም ከዚህ በላይ እድሜና ጤና ሰጥቶ ወልደን የልጅ ልጅ የምናይበት ወልደን ከብደን የእሱ ፊትና የኔ ፊት እና ሆኖም እኛ ዋናው እንትን በጣም ያስቀይምናችሁ ማለት በማሰብ ለኛ ያስቀይምናችሁ፣ ምክንያቱም እንዳስቀይምናችሁ ነው እዛ ጋር አውረድ የተደረጉት። እና ውሸት ነው እየተባለ ቴክስት ራሱ ውሸት ነው በሉ በሉን፣ በእናታችሁ ከእናንተ እንደዚህ አንጠብቅም። አይቼ ሳልጠግባችሁ ጠላዋችሁ ጠላዎች ያላችሁ ምም አላችሁ እና እንዳትጠሉን ምላሻችን ይሄ ነው። ኦልሬዲ ተነጋግረን በእሷ ሀሳብ በእሷ ጥንሰሳት በእሷ ጥንሳሽነት በእሷ ዳይሬክተርነት በእኔ ተዋናይነት የተካሄደ ነገር ነው። እንግዲህ እናንተን ለመካስ ብዙ ነገሮችን አስበናል። ዩቱባችን ላይ ብዙ ነገሮችን ማለት ኔጌቲቮች ሳይሆኑ ጥሩ ጥሩ ነገሮችን አስበን ለሁላችንም ፍቅሮችን ፍቅርን ያስተምራል ካለን ኤክስፔሪንስ እናንተ ሼር እናደርጋቸዋለን። ያው የዘጠኝ ዓመት ኤክስፔሪንስም ቢኖረንም ማለት ነው እና ብዙ ነው በእርግጥ ብዙ ነው። መጠባበቅ ትዕግስትን እንዴት መቻቻል እና በዛ ሁሉ ያለፍናቸውን ቻሌንጆች ሼር እናደርጋቸዋለን ብለን እናስባለን እና የተሻሉ ነገሮችን እናቀርባለን ለእናንተ ብለን ነው እናስባለን። እና አሁን የመጣ ነው በቃ ለይቅርታ ነው። ስለዚህ ዝቅ ብለን በተያረፋፈል ስም እንግዲህ በጣም ይቅርታ ማለት እንፈልጋለን። ከዚህ በኋላ ለምንሰራቸው ቪዲዮዎች እንዳሁኑ እንደተለመደው ሰብስክራይብ በማድረግ በማየት እና ላይክ እና ሼር በማድረግ በቀጣይ ቪዲዮ እስክንገናኝ ድረስ አብራችሁን ቆዩ።